Zaman sitaba asakwalo blo yemiyasabutun wittin kamijamru gillasabu chansto dirijitoj takwamatna killoch betqallu hager taqqalalich. Asirnyawun yesidama beheraw yekillil ballefu amet gojjo yaswataw yedebu berberesabochna hizboch killil wusanew yewnetenya federalizm masaya blotal. Ahunum yih bejet amet qari tiyaqiyoch yemecherrasha elibat yemiyaganyubet indihon yeserramon negelnetsaw killilu wusanewochu kemecherrasha miraf laynachon blwal. Yedebu killil miketir rese mestradra to restu yirdaw kefana Broadcasting Corporate Fana Television gar benibraachaw qoyita yekellelu mengist guddayun leyazaw ye federation mikir bet digaf bemaberket tiyaqew millash ndiyagagn ndemisara tanagrewal le federation mikir bet yetemechaw uneta bemefter inde kellel mengist lemisara usra tiyaqew mecharashal libal lemestet emiyasfelgew digaf kullu bemadreg ihe sira ihe manno ihe tiyaqe yemecharashaw usan emiyagagnibet zaman ihonal selezi badis qirs minalbatum 2000 14 በአዲስ ቅርጽ ልንገናኝ እንችላለን ብዬ አስባለሁ ይሄ አንዱ የክልሉ መንግስት ትልቅ ስራ ይሆናል ማለት ነው ሆኖም አዲስ አደረጃጀት በራሱ ውጤት አይደለም ብለዋል ምክትል ርዕሰ መስተዳድሩ በነባሩ ክልል ማህበራዊ ኢኮኖሚያዊና ፖለቲካዊ ልማታችንን ማፋጠን አልቻልንም በሚል የተለየ ያደረጃጀት ቅርጽ የጠየቁት የክልሉ ህዝቦች ፍላጎታቸው ዴሞክራሲን መለማመድ ነውና ፍላጎቱ የሚገለጽበት መንገድ የዴሞክራሲውን ማምጫ ጎዳና የሚያበላሽ እንዳይሆን አሳስበዋል የበጀት አመቱም ያመራሩ ዋንኛ የትኩረት ማዕከል ነው ካሉት ያደረጃጀት ጥያቄ ምላሽ ጎን ለጎን የልማት ስራዎች ሳይስተጓጎሉ እንዲቀጥሉ ይደረጋልን ብለዋል አቶ ረስቱ አርሶ አደሮቻችንን በአብዛኛው የኑሮ መሰረታቸው የሆነው የግብርና ልማቱ እንዲፋጠን የማድረግ ያከባቢ ጥበቃ ስራው እንዲፋጠን የማድረግ ያረንጓዴ አሻራ ልማት ስራው እንዲፋጠን የማድረግ የኢንቨስትመንት ስራ እንዲስፋፋ የማድረግና ለወጣቶቻችን የስራ እድል የመፍጠር ጉዳይ በግብ ተይዞ እየተሰራ ነው ያለው ካለፈው አመት በ16 ከመቶ ብልጫ ያለው የምርት መጠን ለመሰብሰብ ያቀረው የደቡብ ክልል የልማት ስራዎችን የዘነጋ ምንም አይነት እንቅስቃሴ እንዳይኖር ጠይቋል። አመቱ በብዙ ነገሩ ከወትሮ የተለየ ነው ያሉት ምክትል ርዕሰ መስተዳድር አቶ ረስቱ ይርዳም ዋንኛ ፈተና በሆነው ኮቪድ-19 ምክንያት ኢኮኖሚው ተዳክሞ የበለጠ መቸገር እንዳይመጣ እየሰራን እንገኛለን ብለዋል። አገራችን እንደ በፊቱ ከውጭ ህል ማስገባት ልትቸገር ትችላለች። ዶላሩ ማግኘት ሊቸግር ይችላል ምርቱ ለመግዛት ኤክስፖርት ካላደረግን የዓለም ገበያ በተዘጋበት ሁኔታ በኮቪድ ምክንያት ገበያ በሙሉ ተዘግቷል አውጥተህም መሸጥ በመፈልገው መጠን መሸጥ አትችልም የምትፈልገውንም በመፈልገው መጠን መግዛት አትችልም ስለዚህ ኮቪድ አንዱ ያስከተለው ጉዳይ ይሄ ነው በዚህ ምክንያት ኢኮኖሚያችን እንዳይዳከም እና በተለይ በምግብ እህል ብዙ ክፍተት እንዳያጋጥመን ያንን ለመሸፈን የሚያስችል ስራ መስራት ይገባናል ብለን አቅደን እየሰራን ነው ያለነው ከ130 ሚሊዮን ኩንታል በላይ ምርት የማምረት ግብ ለጣለውና ያደረጃጀት ጥያቄዎች ከልማት ትልሙ እንዳያናጥቡት ከወዲሁ መስራት ለሚያሻው የደቡብ ክልል በርግጥም ይህ እቅድ ብቻ አይሆንም ከተፈጥሮ ጋር የበረታ ግብግብ ሲያስተናግድ ለከረመው ነባሩ ክልል ያፈርና ውሃ ጥበቃ ስራን ከማስቀጠል አኳያም 2013 2 ቢሊዮን ችግኞችን በመትከል ከመሬት ጋር በብዙ እርቅ የሚፈጽምበት አመት ይሆናልም ተብሏል የሚቀጥለው አመትም በአካባቢ ጥበቃ ላይ ልዩ ትኩረት እናደርጋለን በነገራችን ላይ አንዱ በዚህ ክልል ውስጥ ፈተና የሆነ ያለው የተፈጥሮ አደጋ ነው በተደጋጋሚ ናዳ ይከሰታል የመሬት መደርመስ ይከሰታል የጎርፍ መጥለቅለቅ ይከሰታል በዚህም ብዙ ዋጋ እየከፈልን ነው ያለ ነው የዜጎቻችን ህይወት እያጣን ነው ብዙ ሰዎች ከቀያቸው እየተፈናቀሉ ነው ምርት እየወደመ ነው ስለዚህ ይሄንን ያው በመስራት ነው ልንሻገረው ምንችለው መስራት ስንል ያከባቢ ጥበቃ ስራ ላይ በልዩ ትኩረት መስራት ይገባናል ማለት ነው የግሉን ባለሀብት ተሳትፎ ማሳደግና የኢንተርፕራይዞችን ሽግግር ማረጋጋት እንዲሁም አዳዲስ ኢንተርፕራይዞች እንዲወለዱ ማድረግ ሌላው ክልሉ ካደረጃጀት ጥያቄዎች ጉዞ መሳለ መሳ መከናወን አለበት የሚለው ጉዳዩ ነው ይህም የወጣቱን የሥራ አጥነት መንፈስ የሚቀይር ነው የደቡብ ክልል ለበጀት አመቱ የያዘውን 4 ቢሊዮን ብር በጀት ከፍ ባለ ድርሻ ወደ ታችኛው እርከን እንዲተላለፍ መደረጉን የገለጹት አቶ ረስቱም በጀቱ ያደሩ የጤናና የመሰረተ ልማት ፕሮጀክቶችን በማጠናቀቅ ከሥራ ጋር ለማገናኘት የምንገለገል ለበት ይሆናል ብለዋል በክልል ደረጃም ወደ 4 ቢሊዮን ብር የሚጠጋ የካፒታል በጀት ይዘናል በዚህ ካፒታል በጀት ደግሞ ለብዙ ጊዜ የቆዩ ፕሮጀክቶች ወደ ስራ እናስገባበት በጀት አመት ይሆናል ከዚህ አኳያ ዲማንዱ ብዙ ነው በየአካባቢው የተጀመሩ በርካታ መንገዶች አሉ ህዝባችንን ያበሳጩ ያሉ አላለቀም በሚል ቅሬታ እየተነሳባቸው ያሉ አሉ
ሆስፒታሎች አሉን፣ የቴክኒክና ሙያ ተቋማት አሉን፣ የውሃ ፕሮጀክቶች አሉን። እነዚህ ሁሉ አቅም በፈቀደ መጠን አዳዲስ ነገር ካንጀምር እነዚህን ወደ ስራ ለማስገባት ለማሸጋገር በትኩረት የምንሰራበት በጀት አመት ይሆናል።